ሰላም ጤና ይስጥልኝ ስፒሪቱ ቤተሰቦች፣ በዛሬው ትምህርታችን የዊንዶውስ 11 አዳዲስ ፊቸሮችና ማናቃቸውን የተለያዩ ሾርትከቶች እናያለን። ፕሮግራሙን ከወደዳችሁት ላይክ፣ ሰብስክራይብ፣ ኮሜንት እንዳትረሱ። አሁን ቀጥታ ወደ ትምህርቱ እንገባለን። መጀመሪያ ላይ የምናየው የዊንዶውስ 11 አዲስ ፊቸር ዊንዶውስን እና ኤን አባል ስንነካ ይመጣልን ነው። ኪክ ሴቲንግ ይመጣልናል። እንደፈለግን የሞኒተሩ ብራይትነስ መጨመር መቀነስ እንችላለን። የሳውንድ መጨመር መቀነስ እንችላለን። እዛ ይጠቅመናል ዊንዶውስ ኤ። ሁለተኛ ላይ የምናየው የኖቲፊኬሽን ሲሆን ዊንዶውስ እና ኤንን አብረው በመንካት ዊንዶውስ ኖቲፊኬሽን ማየት እንችላለን። የተለያዩ ኖቲፊኬሽኖችን መጡልንም ማየት የምንችልበት ዊንዶውስ ኤን። በሶስተኛ ደረጃ የምናየው የዊንዶውስ ፊቸር ዊንዶውስ እና ዜድን አብሮ በመንካት ሲሆን እሱም የፈለግነውን በስክሪናችን ላይ ዊንዶውሱን ሌአውቱን ወይም ፖዚሽኑን የሚያስቀምጥበት ቦታ ይሆናል። ልክ እንደምታዩት ኦቨር ስናደርገው ማክሲማይዝ በተን ላይ ኦቨር ስናደርገው ምን ያመጣ ስናፕ ሌአውቶች ያመጣሉ። ምን ፈልገው ስናፕ ሌአውት ላይ ማድረግ እንችላለን። ማሳነስ፣ መጨመር፣ ልክ እንደ ፍሬም ማስደረግ እንችላለን። የምንፈልገው ቦታ እየመረጥን ማለት ነው። ዊንዶውስ ዜድ። አራተኛ ላይ የምናየው ታስክ ማናጀርን ሲሆን ኮንትሮል ሽፍት ኢስኬፕ ስንነካ ታስክ ማናጀር ይከፍትልናል። የምንፈልገው ዊንዶውስ ውስጥ ክሎዝ ማድረግ እንችላለን፣ ፕሮሰስ ማድረግ እንችላለን። ብዙ ፋንክሽኖች አሉት የምንጠቀመው። አምስተኛ ላይ የምናየው ናይት ላይት ነው። ልክ ሲመሽ ወይም ምሽት ሲሆን ምናምን ነገር ግዴታ ዊንዶውሳችን ምን መሆን አለበት? ብራይትነሱ መቀነስ አለበት፣ ወይም ደግሞ ልክ እንደ ናይት መታየት አለበት። ስለዚህ እሱን ለማድረግ ዲስክቶፓችን ላይ ዲስፕሌይ ሴቲንግ ካልን በኋላ ሲስተም ላይ ከላይ ናይት ላይት የሚል አለ፣ ኦን ማድረግ አለብን ማለት ነው። ከዛ ውጪ ደግሞ ፈለግነው ቦታ ላይ ስኬጁል ማድረግ እንችላለን። በየትኛው ሰዓት እየመረጥን ማድረግ እንችላለን። ስለዚህ ናይት ላይት ምርጥ አዲስ ፊቸር ነው። ስድስተኛ ላይ የምናየው የዊንዶውስ አዲስ ፊቸር ማውስ ፖይንተር ነው። ማውስ ፖይንተሩን መጨመር መቀነስ እንችላለን። እሱን እንዴት ነው የምናደርገው? ሴቲንግ ላይ ገብተን አክሰሲቢሊቲ ማውዝ ላይ ገብተን የማውስ ፖይንተር የምንፈልገውን ማውስ ፖይንተር ስታይል መምረጥ እንችላለን። ሳይዙ መምረጥ እንችላለን። ከለር መምረጥ እንችላለን። ስለዚህ ማውዝ ለኦዲየንሳችን ምናምን ነገር የሚመቸውን እንዲታይ ምናምን ነገር ይህን መርጣለን ማለት ነው። ሰባተኛ ላይ የምናየው ሾርት ከት የዊንዶውስ 11 አዲስ ሾርት ከት ዊንዶውስ እና ሴሚኮለንን አብረን ስንነካ ነው። የተለያዩ ኢሞጂዎችን ይከፍትልናል፣ ጂአይኤፎችን ይከፍትልናል። እዚህ ጋር ምስሉ ላይ እንደምታዩት ልክ እንደዛ ማየት እንችላለን። ስለዚህ ዊንዶውስ እና ሴሚኮለን ስነካ የተለያዩ ኢሞጂዎችን ይከፍትልናል። ስምንተኛ ላይ የምናየው ዊንዶውስ ቪ ሲሆን ምስሉ ላይ እንደምታዩት የተለያዩ ብዙ ኮፒ የምናደርጋቸውን ዶክመንት ፋይሎች ወይም ደግሞ ወርዶች እንዴት ፔስት ማድረግ እንደምንችል ነው። ዊንዶውስ ቪ ነው። እንደ ሌላው ጊዜ ኮንትሮል ቪ አይደለም አሁን የምንነካው። እዚህ ጋር ምስሉ ላይ እንደምታዩት ከጻፍን በኋላ የምናደርገው ዊንዶውስ ቪ ስንነካ እስካሁን ኮፒ ያደረግናቸውን በሙሉ ያመጣልናል ማለት ነው። እስካሁን ኮፒ የተደረጉት በሙሉ እና እየመረጥን እነሱን እንትን ማድረግ እንችላለን። እኛ ላይ የምናየው ኦል አፕስ እንዴት እንደሆነ የምናይበት ነው። ኦል አፕስ አሁን ስንነካው ብዙ ናቸው። ስለዚህ ይህን ብዙ አሁን ለምሳሌ በተለያዩ እንትኖች ኪብ ቤት ብንፈልግ፣ ኤም ቤት ብንፈልግ ኤምን እንደዛ መንካት እንችላለን ማለት ነው። ፕሮግራሞችን፣ የተለያዩ ፕሮግራሞችን ማለት ነው። በ10ኛ ደረጃ የምናየው የስኒፒንግ ነው። ዲስፕሌይ ሴቲንግ ላይ ገብተን
መጀመሪያ ምን ማድረግ አለብን? አክሰሲቢሊቲ ኪቦርድ ላይ ገብተን ኦን ማድረግ አለብን። ዩዝ ፕሪንት ስክሪን በተን ቱ ኦፕን ስክሪን ስኒፒንግ የሚለውን። ከዛ በኋላ ዊንዶ ሽፍት እና ኤስን ስንነካ የስኒፒንግ ቱል ይመጣል። የምንፈልገውን ኤሪያ ስኒፕ ማድረግ እንችላለን ማለት ነው። ዊንዶ ሽፍት ኤስ። ፕሮግራሙን እንደወደዳችሁ ተስፋ እናደርጋለን። ላይክ፣ ሰብስክራይብ፣ ሼር፣ ኮሜንት እንዳትረሱ። በሚቀጥለው እስከምንገናኝ ድረስ ሰላም ሁኑ።